እስከ ቅርብ ጊዜ ድረስ 31000 ነው سنአስተላልፍ የነበረው በዚህ 3 ቀን ብቻ ወደ 35-38000 የሚሆን ዜጎች ናቸው የተጨመሩትና አሁንም እየተጨመረ ነው ያለው ይሄ ስፔሻሊ ዲባቲ ወረዳ ጋለሳና እንደዚሁም ቡለን ከተማና በጎጂ የሚባል ቦታ ላይ ነው ዜጎቹ እየተሰበሰቡ ያሉት በሰሞኑ ብቻ ወደ 43000 በላይ ዜጎች ናቸው የተፈናቀሉት ማለት በሰሞኑ በጎጂና ቡለን አካባቢ በተፈጠረው ዜጎች ጭፍጨፋ ማለት ነው ወዲያውኑ ነው ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወደ 7 መኪና አዱቄት የተላከው ወዲያውኑ ማለት ነው በአንድ ቀን ልዩነት ውስጥ ይሄ ግን እስከዛሬ ሊደርስላቸው አልቻለም ቻግኒ ላይ 5 መኪናዎች ለሁለት ቀን ነው አሁን ቆሞ ያሉት እንደዚሁም ግልገል በለስ ከተማ ላይ 2 መኪናዎች ናቸው ቆሞ ያሉት ይሄንን እንግዲህ ከመመለከታቸው ጋር ያው ማንዴት ነው እኛ መከላከያና የጸጥታ አካላትን ማዘዝ አንችልም ግን በቅንጅት እንሰራለን ይሄንን ነግረናቸዋል ዜጎች እዛ እየተጎዱ ናቸው እዚህ የተሽከርካሪዎች የትራንስፖርት ወጪ በራሳችን ላይ እየቆጠረ ነው ስለዚህ አልተገናኘም የመጣው ለታለመለት አላማ መዋል አለበት ስለዚህ ይሄኛው እንዳጋጣሚ ሆኖ ለመጀመሪያዎቹ አከባቢ ሲጫን የነበረው ነው እንደዚሁም ከሌሎች ወረዳዎች ወደዛ ሺፍት አድርገን ነው ሲመጣ እንተካለን ብለን ማለት ነው ስለዚህ ይሄ መድረስ አለበት ድጋፎቹ መጥቷል ዱቄት ነው ያው ካምፕስ ያለው ማስፈጫ የለውም ሳንቲም የለውም ወፍጮ መሄድ ስለማይችል ከብሔራዊ አደጋ ስጋት ጋር ተነጋግረን ዱቄት ነው እየመጣ ያለው ሌሎች ባለፈውም ሳምንት ወደ 7 መኪና የሚሆን ምግብ ነክ ያልሆኑ እነዚህ ሻራዎች ዱንካኖች መጥቷል አሁንም እስከ ትናንት ማምሻ ድረስ ከኛ ኮሚሽነሮች ጋር እየተደዋወልን ነበር ዛሬም ቢሮ ገብቶ እየጫኑላቸው ነው ያለው እኩል ለትግራይ የተሰጠው ትኩረትና ለበነሻንጉል የተሰጠው ትኩረት እኩል ነው ዜጎቻችን ግን አሁን በሚንጠክሳቸው ጥቃቅን ነገሮች ድጋፍ አልደረሰላቸው ከሁለት ሶስት ቀን በኋላ ግን የሚደርስላቸው ዛሬም ከዛሬ ጀምሮም የሚደርስላቸው ይሆናል የክልሉም የፌደራልም ሌሎችም አካላት በዚህ ላይ ነው ርብርብ ያደረጉ ያሉት ዜጎቻችንም በዚህ ውስጥ ሆነው እንዲጠባበቁን ሆኖ የእርዳታ ሰጪ ድርጅቶች እነዚህ ፓርትነር የምንላቸው ማግባት አልቻሉም እንደ ዶሮ የመንግስትን ጋፋ አይቶ ማገዝ አይችሉም ለምን የጸጥታ ሁኔታ ስላልፈቀደላቸው ማለት ነው ስለዚህ በመንግስትና በመንግስት ብቻ ነው እንደዚህ ደግሞ ከተለያዩ ድጋፍ ስናገኝ እናደርስላችኋለን ሁናት ነው አልደረሰላችሁ ግን ሂደቱ መጨረሻ ጫፍ ላይ ደርሷል ዜጎቻችን በዚህ ሁኔታ እየተጽናኑ እንዲጠብቁን ነው መልእክት ማስተላለፍ የምንፈልገው